የተወደዳችሁና የተባረካችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔር አምላካችንን ቃል ለማካፈል ነው ወደፊታችሁ የመጣሁት። መጽሐፍ ቅዱስ በመዝሙር 16 ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔር የርስቴ ድል ፈንታና ጽዋዬ ነው፣ እጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶች ይገስጹኛል። ሁልጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኝ ነውና አልታወክም ይላል። እግዚአብሔር እድል ፈንታይና ጽዋይ ነው፣ እግዚአብሔር እጣይን የሚያጠና ነው የሚለው ዳዊት። ማጥናት ወይም ማጥናት ማለት መምረጥ ማለት ነው። የኔ የሆነው በእጁ የሚያወጣልኝ በእጁ የሚመርጥልኝ እግዚአብሔር ነው የሚለው። አዲሱ ትርጉም እግዚአብሔር የርስቴ ድርሻ ጽዋይ ነው፣ እጣይም በእጅህ ናትና ይላል። እግዚአብሔር እድል ፈንታይ ነው፣ እግዚአብሔር እጣይን የሚያወጣልኝ ነው አዲሱ ትርጉም ይለው። ከዛ በኋላ ደግሞ ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። ምናልባት በዚህ ዘመን ኢንጂነሮች አሉ፣ እንደገናም ደግሞ ሰርቬሮች አሉ፣ መንገድ የሚቀይሱ ከተማ የሚቀይሱ ብሎኮችን ሰፈሮችን የሚቀይሱ መንደሮችን የሚቀይሱ አሉ። በድሮ ጊዜ አሁን በጣም ዘመናዊ ነው። በድሮ ጊዜ ግን ገመድ ነው የሚጣለው። ገመድ ተጥሎ ገመዱ የወደቀበት ስፍራ የአንድ ሰው ርስት ነው፣ በሱ በስተኋላ ደግሞ የሌላ ሰው ርስት ነው ተብሎ በገመድ ነው የሚለየው። እና ዳዊት ምን ይላል በአዲሱ ትርጉሙ ላይ? ማካለያ ገመድ ባማረ ስፍራ ተጥሎልኛል ይላል። ገመዴ ባማረ ስፍራ ወደቀች። እኔ አይደለሁም የራሴን ገመድ የምጥለው፣ እኔ አይደለሁም የራሴን ርስት የምከልለው። ማካለያ ገመዴን የምጥለው እኔ አይደለሁም፣ ገመዴን ራሱ እግዚአብሔር ጥሎልኛል። ራሱ እግዚአብሔር የኔን ርስት ቀይሶልኛል። የኔ ሰርቬየር ነው ጌታ፣ የኔ ቀያሽ መንገድ አቅኚ ነው የሚለው ዳዊት። ገመዴ ባማረ ስፍራ ወደቀችልኝ፣ የማካለያው ገመድ እግዚአብሔር ጥሎልኛል አለ። ስለዚህ ዳዊት እጣይን የምታወጣ አንተን አለ፣ ደግሞ ገመዴን የምትጥልልኝ አንተን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር የእናንተን ርስት የእናንተን ገመድ እግዚአብሔር አምላክ ማካለያ ገመዳችሁን እግዚአብሔር ይጥልላችኋል። ምናልባት እናንተ የጣላችሁት ቦታ ወይም ሰዎች ለእናንተ የጣሉት ቦታ መልካም ላይሆን ይችላል፣ ደግሞም አይሆንም። እግዚአብሔር ግን ለእናንተ የጣለላችሁ ቦታ፣ እግዚአብሔር ለእናንተ ያደረገው ነገር ግን እጅግ የተባረከ ነው። መጽሐፍ ቅዱሳችንን ስናነብ ሎጥና አብርሃም ወንድማማቾች ናቸው። ሎጥ የአብርሃም የወንድሙ ልጅ ነው እና ከኡር ከሌዳውያን መንደር እግዚአብሔር ከዘመዶች ከአባት ቤት ከሀገር ተለይተ እኔ ወደ ማሳይ ምድር ውጣ ብሎ እግዚአብሔር ሲናገረው ሚስቱን እንደገናም ደግሞ ሎጥን አስከትሎ ነው አብርሃም የወጣው እና በምድረ በዳ ላይ ብዙ ዓመት ኖረዋል እና በምድረ በዳ ላይ ሲኖሩ የሰማይ አምላክ እግዚአብሔር ባረካቸው። አብርሃም እንዲሁም ደግሞ ሎጥ እጅግ በጣም ብለስድ ሆኑ። ምድር እስከማይበቃቸው ድረስ ከብቶቻቸው በዙ፣ ሰራተኞቻቸው በዙ፣ ሎሌዎቻቸው በዙ። በዚህ መካከል እንግዲህ በሰራተኞቻቸው መካከል ጸብ ተፈጠረ፣ በሎሌዎች መካከል ጸብ ተፈጠረ እና አብርሃም እንደዚህ አለው፣ ሎጥ አለው እኔ እናንተ ወንድማማቾች ነን፣ ልንጣላ አይገባም። አንተ ሰሜኑን ብትመርጥ እኔ ደቡቡን እመርጣለሁ፣ አንተ ምዕራቡን ብትመርጥ እኔ ምስራቁን እመርጣለሁ ብሎ እድሉን ሰጠው፣ ልንጣላ አይገባም አለው። ከዛ በኋላ ሎጥ ምን አደረገ ነው የሚለው፣ አይኑን አነሳና እንደ እግዚአብሔር ገነት የሆነውን ውሃ ያለበትን ለከብቶቹ ሳር ያለበትን የሰዶምና ጎመራን ምድር መረጠ ይላል የእግዚአብሔር ቃል። ከዛ በኋላ በአይኑ ፊት መልካም ሆኖ ወደ ታየው ወደ ሰዶምና ጎመራ ሄደ። አብርሃም ከሎጥ በተለየ ጊዜ ደግሞ እግዚአብሔር ወደ አብርሃም መጣና አብርሃም ሆይ አትፍራ፣ እኔ ካንተ ጋር ነኝ፣ እኔ ለአንተ ጋሻ ነኝ። አይንን አንሳ አለው። ቅድም ሎጥ አይኑን አነሳ ነው የሚለው፣ አሁን ግን እግዚአብሔር መጥቶ አብርሃምን አይንህን አንሳ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት፣ በአራቱ አቅጣጫ ለአንተና ለዘርህ ይህንን አሳልፌ እሰጣለሁ አለው። የእግዚአብሔር ስም የተባረከ ይሁን። ሎጥ ምናልባት በፊቱ ያማረ እንደ እግዚአብሔር ገነት እንደ ኤደን ገነት የሆነችው እንደ ግብፅ የሆነችውን ውብ የሆነችውን የሰዶምና ጎመራን ምድር ተመልክቶ ሄደ።
ግንም ፍጻሜው ምን እንደሆነ ሁላችንም እናውቃለን። እግዚአብሔር በዲን በእሳት ከተማዋን አጠፋት። ሎጥም ከዛ ከተማ የነበረውን ከብት የነበረውን ሀብት በሙሉ ተቀምጦ ወይም ደግሞ ተቃጥሎበት እንደውም ሚስቱ የጨዋም እንደሆነ ከዚያ ምድር ሁለቱን ሴት ልጆቹን ብቻ ይዞ ባዶውን ሆኖ እንደወጣ እናስታውሳለን። አብርሃምን ግን እግዚአብሔር ከሎጥ በተለየ ጊዜ ባረከው ይላል። በዚህ አጋጣሚ ሎጥ ማለት መጋረጃ ማለት ነው። አብርሃም ከሎጥ ጋር በኖረበት ዘመን ሁሉ ወይም ሎጥ ከአብርሃም ጋር በኖረበት ዘመን ሁሉ እግዚአብሔር ለአብርሃም አልተገለጠለትም። ምክንያቱም ሎጥ መጋረጃ ሆኖ የእግዚአብሔርን ክብር ከልሎበት ነበርና። ዛሬ ምጸልይላችኋለሁ በጌታ በኢየሱስ ክርስቶስ በሕይወታችሁ ላይ የትኛው መጋረጃ የሆነ ነገር ይነሳል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ዳዊት ስለዚህ ነገር ሲናገር ምን አለ? የማካለያ ገመዴን የምትጥልልኝ አንተ ነህ አለ። እጣዬን የምታወጣልኝ አንተ ነህ አለ። ክብር ለኢየሱስ ክርስቶስ ይሁን። በአዲሱ ትርጉም ደግሞ እጣዬን የምታጠና አንተ ነህ፣ ገመዴን በአማረ ስፍራ ወደቀች፣ ርስቴም ተዋበችልኝ አለ። እግዚአብሔር የመረጠልኝ ስፍራ፣ እግዚአብሔር የመረጠልኝ ቦታ ለመለመች አለ። እግዚአብሔር ለእኔ የከለላት ቦታ ምን አለች? አማረች አለ። እግዚአብሔር ለእናንተ ያዘጋጃት ቦታ ታምራለች። እግዚአብሔር ለእናንተ የሰጣችሁ ርስት ትለመልማለች። እግዚአብሔር ለእናንተ የሰጣችሁ ቤተሰብ ይለመልማል። እግዚአብሔር ለእናንተ የሰጣችሁ ትዳር ይለመልማል። እግዚአብሔር ለእናንተ የሰጣችሁ አገልግሎት ይለመልማል። እግዚአብሔር ለእናንተ የሰጣችሁ ቢዝነስ ይለመልማል። እግዚአብሔር ሆይ አለ ዳዊት፣ ገመዴን አንተ ጣልልኝ አለ። ገመዴ ወደቀችልኝ አለ። ደግሞ ምርስት የተዋበችልኝ አለ። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ የእኛ ኢንጂነር ኢየሱስ ነው፣ የእኛ ሰርቬየር ኢየሱስ ነው መሐንዲሳችን ገመዳችንን የጣለ። ከዛ በኋላ የመከረኝን እግዚአብሔርን እባርከዋለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር መካሪ ነው። መጽሐፍ ቅዱሳችን ሲናገር ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለዘመኑ ፍጻሜ የለውም ይላል የእግዚአብሔር ቃል። ስሙ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ መካሪ ነው። ዳዊት ምን አለ? መካሬን አለ። እግዚአብሔር እጣዬን የሚያወጣ ነው አለ። እግዚአብሔር ርስቴን ገመድ የሚጥልልኝ ነው አለ። ደግሞ እግዚአብሔር የሚመክረኝ ነው አለ። ክብር ለኢየሱስ ይሁን። ወገኖቼ ብዙ መካሪዎች ሊኖሩ ይችላሉ፣ ብዙ ጓደኞች ሊኖሩ ይችላሉ፣ ብዙ ቤተሰብ ሊኖር ይችላል፣ ብዙ ወንድም ሊኖር ይችላል። ግን ከወንድምም የሚጠጋጋ እውነተኛ ወዳጅ ኢየሱስ ነው። ክብር ለኢየሱስ ይሁን። ዳዊት የኔ አማካሪ ኢየሱስ ነው አለ፣ የመከረኝን አለ። ክብር ለኢየሱስ ይሁን። እግዚአብሔር ይምከርህ፣ እግዚአብሔር ይምከርሽ። በዕድሜያችን ዘመን ሁሉ የሰራዊት ቅዱስ እግዚአብሔር ይምከረን። ልቤ ምን ይለኛል አለ? ቀናውን ያመለክተኛል አለ። እግዚአብሔር መካሬ ነው አለ። ክብር ለኢየሱስ ይሁን። እግዚአብሔር መካሬ ስለሆነ ልቤ ምን ያደርገኛል አለ? መልካሙን ያመለክተኛል አለ። የእግዚአብሔር ስም የተባረከ ይሁን። ክፉን ነገር እንዳልመኝ፣ ክፉን ነገር እንዳላስብ እግዚአብሔር መካሬ ስለሆነ እግዚአብሔር አምላክ ምን ያደርገኛል አለ? በልቤ በውስጥ መንፈሴ በውስጥ ሐሳቤ ተገለጠልኝ፣ ድምፅ ሰማው ምናምን ብቻ ሳይሆን በውስጤ በልቤ እግዚአብሔር ቀናውን ምን ያደርገኛል አለ? ያመለክተኛል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በብዙ አይነት መንገድ ይናገራል። እግዚአብሔር ከሚናገርባቸው ነገሮች አንዱ ቀና ነገር በልባችን እንዲሞላ ያደርጋል። እግዚአብሔር ሕሊናችንን በቅንነትና በመልካም መንፈስ ይሞላል። ዳዊት የመከረኝን እግዚአብሔር እባርከዋለሁ፣ ደግሞ በልቤ ቀናነትን እግዚአብሔር ያመለክተኛል አለ። የመጨረሻው እግዚአብሔርን ሁል ጊዜ በፊቴ አድርጌዋለሁ አለ፣ እርሱ በቀኜ ስላለ አልናወጥም አለ። የአሮጌው ትርጉም ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኝ ነውና አልታወክም አለ። እንግዲህ እግዚአብሔር እድል ፈንታዬ ነው፣ ጽዋዬ ነው አለ። እግዚአብሔር እጣዬን የሚያወጣልኝ ልክ ብሔራዊ ሎቶሪ ያለ አይደለም፣ እጣ እንደሚወጣ ከሚሊዮኖች መካከል አንድ እጣ ነው ወጥታ የአስር ሚሊዮን ብር ያንን ሎቶሪ ለቆረጠ ለአንድ ሰው ይወጣል። ልክ እንደዛው ዳዊት ምን አለ? የኔን እጣ የምታወጣልኝ አንተ ነህ፣ ከሚሊዮኖች እጣዎች መካከል የኔን እጣ የምታወጣ አንተ ነህ አለ። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ የኔ ሚስት የምትመርጥ አንተ ነህ፣ የኔን አገልግሎት የምትመርጥ አንተ ነህ፣ ዲፓርትመንቴን የምትመርጥልኝ አንተ ነህ፣ ማንኛውንም ነገር በእኔ ህይወት ላይ መራጩ አንተ ነህ አለ። ሶስተኛ ደግሞ ዳዊት ምን አለ? ገመዴን የምትጥልልኝ አለ። የኔን መኖሪያ ኢትዮጵያ ልኑር፣ አሜሪካ ልኑር፣ ካናዳ ልኑር፣ አረብ ሀገር ልኖር፣ የኔን እርሻ የኔን አገር የምትወስነው አንተ ነህ። የት መኖር እንዳለብኝ የምትቀይስልኝ አንተ ነህ። ምን ብሰራ ነው የሚዋጣልኝ፣
ምን ባደርግ ነው የሚከናወንልኝ? የኔ ነገር የምታውቀው አንተ ነህ። ገመዴን የምትጥልልኝ አንተ ነህ። ይሄ ለሱራፌል ይሆናል። ለሱራፌል የሚሆነው ድርሻው ይሄ ነው አለ። ምናልባት የ12ቱን ነገዶች አባታቸው ያዕቆብ እጣ ያከፋፍል ነበርና ለ11ዱ ተለያየ አይነት ድርሻ ከሰጣቸው በኋላ ከነሱ መካከል ለአንዱ ግን ምንም አልሰጠው ሌዊ ለሚባለው ነገር እና ይሄ ሌዊ መጥቶ አባቱን ሲጠይቀው ምን አለው? ለኔ ድርሻዬ ምንድነው ብሎ ሲጠይቀው ያንተ ድርሻ ምንድነው አለው? እግዚአብሔር ነው አለው። ክብር ለኢየሱስ ይሁን። እግዚአብሔር እድል ፈንታችን ነው። እግዚአብሔር እጣችንን የሚያጠና ነው። እግዚአብሔር ገመዳችንን የሚጥልልን ነው። ገመዴ ባማረ ስፍራ ወደቀች፣ ርስቴም ተዋበችልኝ አለ። እግዚአብሔር መካሪያችን ነው። እግዚአብሔር ቀናውን ነገር በልባችን የሚያመለክት ቀናውን ነገር እግዚአብሔር በልባችን ላይ የሚስድ ቀናውን ነገር እግዚአብሔር በውስጣችን የሚያስቀምጥ ነው። ስለዚህ ዳዊት ምን አለ? እግዚአብሔርን ሁልጊዜ ፊት ለፊት አየዋለሁ አለ። ስለዚህ አልታወክም አለ። አዲሱ ትርጉም እግዚአብሔርን ሁልጊዜ በፊቴ አድርጌዋለሁ፣ እርሱ በቀኜ ስላለ አልናወጥም አለ። ክብር ለኢየሱስ ይሁን። ስለዚህ እጣችንን ያወጣ ድልፈንታችን የሆነ ገመዳችንን የጣለልን እንደገናም ደግሞ የመከረን እግዚአብሔር በልባችንን ቀናውን ነገር የሚያመለክት እግዚአብሔር ሁልጊዜ በፊታችን ስላለ አንታወክም አልናወጥም ይላል በአዲሱ ትርጉም ላይ። ሁልጊዜ እግዚአብሔር ከኔ ጋር ስላለ አልናወጥም። የመከረኝ እሱ ነዋ፣ የመረጠልኝ እሱ ነዋ፣ የሰጠኝ እሱ ነዋ። ስለዚህ አልታወክም። ወጀብ ቢኖር፣ ማዕበል ቢኖር፣ ንፋስ ቢኖር የማዕበሉ ጌታ የንፋሱ ጌታ የወጀቡ ጌታ ከኔ ጋር እንዳለ ስለማመን አልናወጥም አለ ዳዊት። የእግዚአብሔር አምላካችን ስም የተባረከ ይሁን። ይውላችሁ ሰዎች የሆነ ሪሌሽንሽፕ ይጀምሩና መሀል ላይ ደርሰው ወይኔ እንሻገር ይሆን? ይሳካልን ይሆን? እንጋባ ይሆን? እንዴት ነው ፍጻሜያችን የሚሆነው? ሰዎች ይናወጣሉ፣ ፍራስትሬት ያደርጋሉ፣ ፓኒክ ያደርጋሉ፣ ይጨነቃሉ፣ ስትረስድ ይሆናሉ። አንዳንዱ በሜሬጅ ጉዳይ የሚያወራው ብዙ ነገር አለ፣ ፍርሃት አለው፣ ጭንቀት አለው። ወይኔ እንዴት ነው የምንቀጥለው? እንዴት ነው የምንሆነው? የተለያየ ጭንቀቶችን ይጨነቃል። በስራ ጉዳይ ሊያባሩኝ ነው ወይ? ወይኔ ኳሊፋይ አላደረግኩ ይሆን እንዴ? አላስደሰትኩ ይሆን እንዴ? በተለያየ አይነት መንገድ ሰው ወሬ ያደርጋል፣ ይጨነቃል። ኢየሱስ ጌታ ነው። ሰው የሆነ ነገር መርጦ ወይኔ ምርጫዬ ትክክል አልነበረም ወይ? ቤት ገዝቶ ወይኔ መግዛት አልነበረብኝም ወይ? መኪና ገዝቶ ይጨነቃል። ሰው ባደረገው ነገር በወሰነው ነገር ይበደርና የሆነ ቢዝነስ ይጀምርና ወይ የሆነ ነገር ስራ ይጀምርና መሀል ላይ ደርሶ ግራ ይጋባል፣ ይጨነቃል፣ ተስፋ ይቆርጣል። ዳዊት ግን ምን አለ? አልናወጥም አለ። ኢየሱስ ጌታ ነው። የኔን ምርጫ የመረጠው እግዚአብሔር ስለሆነ እድል ፈንታዬ እግዚአብሔር ስለሆነ ምን አልልም አለ? አልታወክም አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይኸውላችሁ በነገር ሁሉ ኮንፊደንስ የሚኖራችሁ መቼ ነው? በነገር ሁሉ እርግጠኛ የምትሆኑት መቼ ነው? በእግዚአብሔር የእናንተ ነገር ሲመረጥ ነው። እናንተ የመረጣችሁት ነገር ያስጨንቃል፣ የሰው ነገር ያስጨንቃል፣ ከምድር የሆነ ነገር ያስጨንቃል። በካልኩሌሽን የሆነ ገጣጥማችሁና ደጋግፋችሁ ያመጣችሁት ነገር ያስጨንቃል። እውነቴ ነው ብላችሁ እግዚአብሔር የመረጠላችሁ እግዚአብሔር እጣችሁን ካወጣላችሁ እግዚአብሔር ውራ ማስያ ካሮባኒያና ማሶ ፕሮዶሎቮቼን የሜክራላቫዶና ማስ እግዚአብሔር ራሱ የተገኘበት ቤት፣ እግዚአብሔር ራሱ የተገኘበት ስራ፣ እግዚአብሔር የተገኘበት አገልግሎት፣ እግዚአብሔር የተገኘበት ነገር ሁሉ ኮንፊደንስ አለው እና ኮንፊደንሻል የሚያደርገው የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። ስለዚህ ዳዊት ምን አለ? እግዚአብሔር እድል ፈንታዬ ነው አለ። እግዚአብሔር እድሌ ነው አለ። እድሌ እግዚአብሔር ነው። እድልሽ እግዚአብሔር ነው። እድላችን እግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን። እጣችን ሁለተኛ፣ እግዚአብሔር እጣዬን የሚያጠናልኝ ነው ወይም እጣዬን የሚያወጣልኝ ነው ወይም የኔ እጣ በእግዚአብሔር እጅ ነው አለ። የእናንተ እጣ በእግዚአብሔር እጅ ነው፣ በሰው እጅ እንዳይመስላችሁ። አንዳንዱ ሰዎች የኔ ነገር ሰውን ያበላሸው ሰው እንደዚህ ያደረገኝ ተው። ያንተን ነገር ዝቅም ከፍ ማድረግ አይችልም። ማንም ያንቺን ነገር መክፈት ያንቺን ነገር መዝጋት አይችልም። የእኛን ነገር መክፈትም መዝጋትም የሚችለው ቁልፉን በእጁ የያዘው የናዝሬቱ ኢየሱስ ነው። ስለዚህ የእኛን ነገር ከፍም ዝቅም ማድረግ ማንም አይችልም። የእኛ ነገር በሰው እጅ የለም። የእኛ ነገር በጠላቶቻችንም እጅ የለም። እንደዛ ቢሆኑ ቆልፈው ለዘላለም አይከፍቱትም ነበረ። ግን የእኛ ነገር ያለው በእግዚአብሔር እጅ ነው። ይከፍታል፣ የሚዘጋ የለም።
ይዘጋል የሚከፍት የለም ቁልፉ በእጁ ነው ስለዚህ የኔ እድል በእግዚአብሔር እጅ ነው አለ የኔ እድል በሰዎች እጅ አይደለም የኔ እድል በጥላት እጅ አይደለም የኔ እድል በወዳጆቼ እጅ አይደለም የኔ እድል ያለው በእግዚአብሔር እጅ ስለዚህ እግዚአብሔር እጣዬን ታጠናልኛል እጣዬን ታውጣልኛል እጣችሁ ወጥቶላችኋል ከሎቶሪ የሚበልጥ መዳን ሆኖልሃል ኢየሱስ ክርስቶስ ወጥቶልሃል የእግዚአብሔር ስም ብሩክ ይሁን ደግሞስ ገመዴን በአማረ ስፍራ የምትጥልኛል ኢየሱስ ጌታ ነው የናንተ ገመድ ተጥሏል እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር ያውቅ የኛን ነገር ያውቃል እግዚአብሔር የትኛው እንደሚሻለን ያውቃል የትኛው እንደሚበጀን ያውቃል የትኛው ነው the best የሆነው ነገር እግዚአብሔር ያውቃል ምርጡን ኢየሱስ ያውቃል ለኔ የሚሆነውን እግዚአብሔር ያውቃል ስለዚህ ርስቴ እግዚአብሔር ነው ለኔ የሚያስቀምጣት ነገር አበባዋ የሚረግፍ ቀጠሏ የሚረግፍ እንደገና ደግሞ ሳሩ የሚጠወልግ አይደለም የኔ እግዚአብሔር የሚከልልልኝ ወይም ለኔ መረጣት ነገር እግዚአብሔር የምትለመልምናት ሁልጊዜ ዘውትር ፍሬን የምትሰጥ በወንዝ ዳር እንደተተከለ ዛፍ ይሆናል ይላልና ዘውትር ሁልጊዜ ቀጠሏን ደለመለመ ሆራ ባካ ነፍሴ ለመለመች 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 ጌታን ስላገኘች ለመለመች ስለዚህ እግዚአብሔር የሚሰጠን ነገር የሚደርቅና የሚጠፋ አይደለም የሚለመልም ነው የኔ ነገር ይለመልማል ያንቺ ነገር ይለመልማል የኛ ነገር ይለመልማል እግዚአብሔር የሰጠን ርስታችን አይደርቅም ደርቆ ሚቀርስ ታልሰጠንም እግዚአብሔር እየጨመረ መሄድ እየለመለመ መሄድ እያበበ መሄድ አረንጓዴ ኤቨርግሪን እንደ እግዚአብሔር ገነት የሆነ በጣም የተዋበ ነው የሚሆነው ከክብር ወደ ክብር ከከፍታ ወደ ከፍታ ከኃይል ወደ ኃይል የሚጨምር የሚሰፋ የሚበዛ ነው ስለዚህ እግዚአብሔር ምን ነው አለ ገመዴን የሚጥልልኝ ነው አለ ክብር ለኢየሱስ ይሁን ይወላችሁ የሰው መልካም አይሆንም በህይወታችሁ የእግዚአብሔር መልካም ይሆናል የሰው መልካም ምን አይነት እንደሆነ ታቃላችሁ በዮሐንስ ወንጌል ከናቱ ማህፀን ጀምሮ ሽባ ሆኖ የተወለደው ሰዎችም መልካም በሚሉ አስፍራ እየወሰዱ እለት እለት ያስቀምጡት ነበር ይላል በመቅደስ ደጅ እንዲለምን መልካም በሚሉ አትደጅ ያስቀምጡት ነበር ይላል ማይንድ ዲስ መልካም የሚሉት ልመናን ነው መልካም የሚሉት ምጽዋትን መቀበልን ነው ተፈውሶ ድኖ ነፃ ወጥቶ መሄዱን አይደለም እኮ ያዩለት ሰዎች ወደ ቤተ መቅደስ ሲመጡ ቀጥታ ገና ቤተ መቅደስ ሊገቡ ቀጥታ ሊገቡ ሲሉ አይናቸው መጀመሪያ እሱ ላይ እንዲያርፍ አይነ ግብ የሆነ ቦታ ላይ እንዲቀመጥ ነው መልካም በሚሏት ደጅ ያስቀምጡት ነበር ይላል ጴጥሮስና ዮሐንስ ግን ወደ ቤተ መቅደስ ሲገቡ በ9 ሰዓት አዩት ከዛ ደግሞ ለመናቸው ሲለምናቸው ጴጥሮስ ትኩር ብሎ ተመለከተውና ብርና ወርቅ የለንም አለው ያለንን ግን እንሰጣለን በጌታ በኢየሱስ ክርስቶስም ተነሳና ምንበል ተመላለሰ አለው ወዲያው እጁን ይዞ አነሳው ቅርጭምጭሚቱም ጸና እየዘለለም ወደ መቅደስ ገባ ነው የሚለው የእግዚአብሔር አምላካችን ስም የተባረከ ይሁን ምናልባት ሰዎች ለሱ ያሰቡለት በቃ የሆነ ቦታ ቁጭ ብሎ የሆነ ሳንቲም ለቅሞ የሆነ ገንዘብ አግኝቶ ከዛ በኋላ የለት ጉርሱን እንዲበላ ጌታስ ምን አይቶለታል ሰርቶ እንዲበላ በእጁ ሰርቶ እንዲበላ በእግሩ ተራምዶ ሄዶ ሩቅ አገር ሩቅ ቦታ ሩቅ ሰፈር ተንቀሳቅሶ እንዲሰራ ሰዎች ያዩለት መቅደስ እንዳይገባ ግን መቅደስ አካባቢ እንዲሆን ነው ኢየሱስ ያየለት ግን ውስጥ ቅድስተ ቅዱሳን እንዲገባ መቅደስ ውስጥ ገብቶ እንዲዘምር እንዲያመልክ እንዲያመሰግን ነው ወደ መቅደስ ስገባ ድምጼ ላሰማ በመስጋና እንዳለው ዘማሪው ወደ መቅደሱ ገብቶ እግዚአብሔርን እንዲያከብረው ነው ወደ መቅደስ ገብቶ እግዚአብሔርን እንዲያደንቀው ነው ሰዎች ለኛ መልካም ብለው የሚያስቡልን ነገር ምን አልባት የሆነች ደጅ ቁጭ እንድንል ነው በርግጥም የተዋበች ርስት አግኝቻለሁ አለ ዳዊት በርግጥ የተዋበ ርስት አግኝቻለሁ ስለዚህ የኛ ነገር ይለመልማል ይለመልማል ሰይጣን አይኑ ያየ ጆሮ የሰማ ይለመልማል መለምለም ብቻ ነው ከዚህ በኋላ መድረቅ የለም መርገፍ የለም መጠውለግ የለም መፍራት የለም መደንገጥ የለም መሸበር የለም እግዚአብሔር ስለሆነ ገመዴን የጣለው ማን ይወስድብኛል ብዬ ልፍራ ማን ይነጥቀኛል ብዬ ልፍራ ወገኖቼ ሆይ በእግዚአብሔር ልንኮራ ይገባል በእግዚአብሔር ልንታመን ይገባል እግዚአብሔር የሰጠሽን ማን ሊወስደው እግዚአብሔር የሰጠን ማን ሊነካብ የማንም እጅ ቢደመር የእግዚአብሔርን ነገር ሊወስደው አይችልም
ስለዚህ እግዚአብሔር ከሰጣችሁ የናንተ ነገር ይጸናል እንጂ አይፈርስም። ኢየሱስ ጌታ ነው። ዮሴፍ ትንሹ የፍሬ ዛፍ ነው ይላል። ቀስተኞች በዙ በተነደፉ ተዋጉት ይላል። ኢየሱስ ቀስት ግን እንደ ጸናጭ ቀረች። አየህ፣ ክብር ለኢየሱስ ይሁን። ያንተ ነገር እየጸና ነው የሚሄደው፣ እየጨመረ ነው የሚሄደው፣ እየበዛ ነው የሚሄደው፣ እየሰፋ ነው የሚሄደው። ከዛ በኋላ የመከረኝን እግዚአብሔርን ባርከዋለሁ አለ። እግዚአብሔር መካሪ ነው። ደግሞ አለ፣ እግዚአብሔር መካሪ ነው። እግዚአብሔር ይመክርሻል፣ እግዚአብሔር ይመክራል፣ እግዚአብሔር ይመክረናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሁልጊዜ በፊቴ ስላለ አለ አልታወክም አለ አልሸበርም አልሸበርም። ጌታ ተናግሮኝ፣ ጌታ ቃል ገብቶልኝ፣ ጌታ የተስፋ ቃል የሰጠው የታመነ ነው ነው የሚለው። እግዚአብሔር ተስፋን ሰጥቶኝ፣ አረ እግዚአብሔር ለተስፋው የታመነ ነው። አይጥለኝም፣ እኔ መንገድ ላይ አውጥቶ እግዚአብሔር አይወረውረኝም። እግዚአብሔር አልጥልህም ነው ያለው፣ ደግሞም አልተውህም ነው ያለው። እግዚአብሔር አይጥልም። ክብር ለኢየሱስ ይሁን። ስለዚህ ልንሸበር ልንጨነቅ አይገባም። አትሸበሩ፣ አትጨነቁ። ዳዊት እግዚአብሔርን ሁልጊዜ አየዋለሁ አለ። በቃ እጣዬን ያወጣልኝ፣ ገመዴን የጣልልኝ፣ ርስቴን ያለመለመልኝ፣ የመከረኝ፣ ቀናውን መንፈስ ቀናውን ነገር በልቤ ያመለከተኝ እግዚአብሔርን ሁልጊዜ አየዋለሁ፣ ፊት ለፊት አየዋለሁ። ስለዚህ አልታወክም አለ። አልታወክም። ጌታ ኢየሱስ የተባረከ ነው። ስለዚህ ልቤ ደስ አለው፣ ነፍሴም ሐሴት አደረገች፣ ስጋዬም ያለ ስጋት አርፎ ይቀመጣል። በሲኦል ውስጥ አትተወኝምና ቅዱስህ መበስበስ እንዳያታደርግም የህይወት መንገድን አሳየኸኝ። በአንተ ዘንድ የደስታ ሙላት በቀኝ የዘላለም ፍስሐ አለ። ኢየሱስ ጌታ ነው። ሁል ጊዜ ደስ ይለኛል፣ ሁል ጊዜ አመሰግናለሁ። እንኳን መንፈሴ ስጋዬ ሁሉ በእግዚአብሔር ያርፋል። በቃ የኔን ነገር እሱ ነው የያዘው፣ መንገዴን በእጁ ያዘ። ሃሌሉያ! መንገዴን የሚቀይሰው ኢየሱስ ክርስቶስ ነው። ሃሌሉያ! የህይወትን መንገድ የሚያሳየኝ ኢየሱስ ነው። ሁሁሁ! በእግዚአብሔር ዘንድ የደስታ ሙላት አለ። ቀኝ ለዘላለም ፍስሐ ነው፣ ለዘላለም ደስታ ነው። ወዳችኋለሁ፣ በጣም አድርጌ ነው መወዳችሁ፣ በጣም አድርጌ ነው እግዚአብሔርን ስለ እናንተ የምባርከው። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ሻሎም። ተባረኩ።